ኢትዮጵያዊ የምንባል ዘር ሳንተላለቅ ባስቸኳይ ተይዘን ቶሎ እንመርመር። እኔ ወንድም የሚሆነኝ ከርታታ ዘመድ አገኘው ውጣልኝ አልኩት። እንዴ ያው የሚከራየው በዶላር ሶስት መጽሐፎች የሚለው እኔ ካነበብኳቸው ማደንቃቸው ያ ሁሉም ሰው የሚስማማበት ፍቅር እስከ መቃብር፣ ከዛ ሌላው ደግሞ የበዓሉ ግርማ አድማስ ባሻገር፣ ሶስተኛው ደግሞ የሎሬት ጸጋዬ ገብረመድን እሳቶ አበባ ጽሑፎችን ጋብዛለሁ። ከዛ ሌላ ሶስት ቲያትሮች በሚል አሁን ያለው እንግዲህ ብሔራዊ ቲያትር ነው እና ከብሔራዊ ቲያትር ደግሞ አንደኛው ነው ሁሉም ሰው እንዲያየው የምፈልገው የሎሬት ጸጋዬ ገብረመድን እና እኔ ያዘጋጀሁትን ሀሁ ወይም ፐፑ የተሰኘውን ዘወትር ሮብ ከ11 ሰዓት ተኩል ጀምሮ ያለውን እንዲመለከቱ ጋብዛለሁ። ሀሁ በጭቀው ነጥቀው እንደ ሰው ልትሰቀሉት ፊደሉን። ከዚያ ባሻገር አሁን እሁድ ቀን የገባውን ሸምጋይ የሚለው ቲያትር እኔ ደግሞ ምን አገባኝ? የባሰው መጣ የጠላት ሀገርህን መርገ አናድድህ። እንግዲህ ምንድን ነው አመሌን የማያውቁ መምሰል እዚህ? አውቆታለሁ እኮ። እንዲሁም ደግሞ ባሎችና ሚስቶች የሚሉ ቲያትሮች ቅዳሜ፣ ያው ብሔራዊ ቲያትር ነው ሁሉም ያለው እና ሌሎቹ ቦታ ስለሌለ ነው ጋብዛል። እንዲህ አይነት ስህተቶችን ለመስራት እኮ ቢያንስ ሁለት ሰው ያስፈልጋል። እኔም ያንተ ጥፋት ብቻ ነበሩ አላልኩ። የክብር ዶክተር ጥላሁን ገሰሰን በጣም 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 ወዳለሁ። ቴዲ አፍሮን እጅግ በጣም ወዳለሁ። ሂሩትና ብዙነሽንም በጣም አከብራቸዋለሁ። ወዳቸው የሂሩትን ኢትዮጵያ የሚለውን ሙዚቃ ቢጋበዝልኝ ደስታውን አልችልም። በጣም ያኮራኛል ኢትዮጵያዊነት።